عندنا سوتشين بمناجر الجمر كجوالان سالي علان بكر مو زمن هلا شو من دم تاخد بيت سب دمي بعد بتكزي يكاد مو يبيت سب ترقوم بالن ميستن لجوتشن أغوتن أكستن عندنا آيات وتشن بملو ماتك علنا بيت سب دمي لو بتقام سب في حساب الدوان النعلان ولكن دمتاكوت بافريكا من ميبالا بابالالا I am because we are ميلالا مدنا بتالي سلا بيتسر افريكا ويان سل ناسب ولكزي من ناسب ومدنا بزونا غروتشن دمتاك علينا انا كبيت سب غارا غنيم يونتي الله تشو يبالنا مستنى يجوش بيتشاساو نغرقن زمن بيتسر وچاچن ولاجو چاچن اكستو چاچن اكتو چاچن هلونا لتلا ወደ ሞደርኒቲ ወይም ዘመናዊነት ደሞ ስንመጣ ቤተሰብን ዘመናዊነት እንዴት አድርጎ ነው የሚተረጎመው ባልና ሚስት ልጆች ብቻ ይሄ ኒውክሊየስ ፋሚሊ የሚባለው ነው እና እሱን ነው ቤተሰብ ብሎ ሲጠራው የምንመለከተው ነገር ግን ባስ ያለው ደግሞ ምንድነው ይሄ ድህረ ዘመናዊነት ወይም ደግሞ ፖስት ሞደርኒዝም ላይ ስንመጣ ቤተሰብ የሚለው በፍጹም ሰምተነው የማናቀው እንግዳ የሆነ ነገር ቤተሰብ በሚል ፋሚሊ በሚል ካፕልስ በሚል ውስጥ ነው የሚያካትተውና ከመጻጻይ ጾታ ጋብቻ ሁለት ወንዶች ወይም ሁለት ሴቶች እና አንድ ልጅ አዶፕት ወይም ሁለት ሶስት ልጆች አዶፕት ቢያደርጉ ይሄ ልጅ ሁለት አባት ነው ያለው እናት የለው ወይም ሁለት እናት ነው ያለው አባት የለው እና ልጁ አንድ ላይ ነው የሚሆነው ስለዚህ ፋሚሊ የሚባለው ዛሬ የቤተሰብ ትርጉም በጣም መስመሩ በለቀቀ ሁኔታ እንዳለ ነው የምንመለከተው መጽሐፍ ቅዱሳችን ዛሬ ስለ ቤተሰብ ምንድን ነው የሚናገረው ወገኖቼ የቤተሰብ ትምህርት እንደገና ራሳችንን እንደገና መናገር እንደገና ወደ ወጣቶቻችን ይሄንን ቅዱስ የሆነውን የእግዚአብሔር ቃል ትምህርት የማስተማርና የማስጨበጥ ነገር እጅግ በጣም አስፈላጊ በሆነበት ዘመን ላይ ነው የምንገኘው ወደ ዘፍጥረት ምዕራፍ 1 ቁጥር 28 ሄደን ስንመለከት እንዲህ ብሎ ይናገራል እግዚአብሔር ሰውን በመልኩ ፈጠረ በእግዚአብሔር መልክ ፈጠረ ወንድና ሴት አድርጎ ፈጠራቸው እግዚአብሔርን ባረካቸው እንዲህም አላቸው ብዙ ተባዙ ምድርን ሙሏት ግዙአት የባህረንም አሶች የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዙአቸው ይላል የእግዚአብሔር ቃል በሚናገርበት ጊዜ እግዚአብሔር ሰውን በመልኩ በአምሳሉ ፈጠረው ይላል in the likeness of God የሚለው በእግዚአብሔር አምሳል መፈጠር የሚለው ነገር ስንመለከት እና ዘላለማዊነትን በውስጡ አቋቋመ ከማንኛውም እንስሳ የተለየ ነው እና አምሮ ያለው የሚያስብ ማምለክ የሚችል በጣም ልዩ የሆነ ፍጡር ነው እግዚአብሔር ይህንን ፍጡር ሲፈጥር ምንድነው የሚለው ተቃራኒ ጾታ heterosexual አድርጎ ነው የፈጠራቸው ወንድና ሴት አድርጎ ፈጠራቸው እነዚህን ወንድና ሴት ሆኖ የተፈጠሩት ነው እግዚአብሔር ሲባርካቸው የምትመለከቱት ብዙ ተባዙ ምድርንም ሙሏት ግዙአት ይላል እና ምድርን እንዲያስተዳድሩ በሚሰጥበት ጊዜ የኃላፊነት ወገኖች ለወንዶች ብቻ አይደለም ወይም ለሴቶች ብቻ አይደለም ነገር ግን ለሁለቱ ነው የሚመቸው ረዳት በሚልበት ጊዜ ሌላ አዳም አይደለም የተፈጠረው ነገር ግን ሌላ ሴት ነው የተፈጠረችለት ይህን ነገር ዛሬ ፖስት ሞደርኒዝም ዛሬ በአለም ላይ በጣም በከፍተኛ ደረጃ ቤተሰብን እየተጋፋ ያለበት ጊዜ ስለሆነ ይህን ባንዲራ ከፍ አድርገን ማሳየት በጣም አስፈላጊ እንደሆነ እናያለን ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት ነው ያለው እና በተለይ ምራፍ 2 ቁጥር 24 ላይ ስንመለከት አስገራሚ ነገሮችን ትመለከታላችሁ እግዚአብሔር በአዳም ላይ እንቅልፍ አደረገበት ከዛም በኋላ ከጎኑ አጥንት ወሰደ ሴት አድርጎ ሰራት ይላል ከዛ በኋላ ወደ አዳም አመጣት ይላል አዳም በሚያት ጊዜ ምንድነው የሚለው ይህች ስጋ ከስጋ የነች ይያለ ይናገር ይህች አጥንት ካጥንት የነች ከዛ ሲያደንቃት እና ያለ ወደ ራሱ ሲያቀርባት እንመለከታለን ከዛ በኋላ እንዲህ ነው የሚናገረው ስለዚህ ሰው አባትና እናቱን ይተዋል ሰው የሚለው ማን የሚለውን ቃል ነው ከሚስቱም ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ ይያለ ሲናገር እና ያለን እንግዲህ በዛሬው ለት ወገኖቼ በክርስቲያናዊ
بيت سبوست وين جاب تشاوست يبال الناس يمستن حالا في النت لما سايتنا مفلقوا لما تصفوا سويتين من ناجر فلقالوين افيسو مرافا مستلاي كاكوتر هاي عند جمرو اسكا سلاسا سوست افيسو مرافا مسكا عند اسكا سلاسا سوست اندقن عندنيا بيتروس مراف سوست كاكوتر عند اسكا سبات درس يا كريستياناوي بيت سب وين دمو يا كريستياناوي تدار constitution way metadaria dembna menayo egziaber kristianawi betseb ndet no memmarat yallebet yemilon sinmeleket begils beqal ustne yasqemetalen hawariaw paulos na hawariaw petros nezi hulet hawariatoch christian betsebun ndet no memrat yallebet christian bal bebet ust ndet no menor yallebet christian mist bebetwa ust ndet no menor yallebat yemilon nege begils na yallen zari wogenoche wede ውጪ በመንወጣበት ዘ በየመንገዱ በየመጻፍት ቤቱ how to የሚባሉ በጣም ብዙ መጻፎችን እናያለን እንዴት ነው ደስተኛ በተሰመ መስራት የሚገባ በጣም ግሩም የሆኑ አስተማሪዎችን ጻፊዎችን እናያለን አስገራሚ ናቸው አንዳንዶቹ ነገር ግን እንደ እግዚአብሔር ሰዎች ደግሞ ስልጣን ያለው ቃል እግዚአብሔር በቃል ውስጥ ያስቀመጠልን እንዴት ነው ክርስቲያን ባልና ሚስት አብረው መኖር ያለባቸው የሚለውን ይህንን ክፍል ነው ዛሬ እንድንመለከተው መፈልጋው ለዚህ ሁሉ ቁልፍ ቃል የምትመለከቱት ኤፌሶን ምዕራፍ 5 ቁጥር 21 ላይ ያለውን ሐሳብ ነው የምትመለከቱት እነዚህን ሁለቱንም ክፍሎች በደንብ አድርጎ የሚያሳየ ነው ኤፌሶን ምዕራፍ 5 ቁጥር 21 እንዲህ ብሎ ይናገራል ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ ይናገራል በግልጽ የሚያስቀምጠው ነገር ቢኖር ምንድነው ለክርስቲያን ባል ለክርስቲያን ሚስት በሚኖራቸው ህብረትና ሪሌሽንሺፕ ውስጥ የክርስቶስ ፍርሃት ገዢ እንዲሆን ነው የሚናገረው የክርስቶስ ፍርሃት ነው ህብረታችሁን መግዛት ያለበት ይላል አንድ ባል ከሚስቱ ጋር በሚኖርበት ጊዜ ቤቱን ማስተዳደር ያለበት በክርስቶስ ፍርሃት ነው ይላል አንዲት ሚስት ከባሏ ጋር በምትኖርበት ጊዜ በክርስቶስ ፍርሃት ነው ይላል በጣም የሚገርመው ይህ ጥቅስ ለዛ ብቻ አይደለም ነገር ግን ምዕራፍ 5 ከቁጥር 21 ጀምሮ እስከ 33 ይህን ይናገርና በወላጆችና በልጆች መካከል እንዴት ነው መኖር ያለብን የሚለውንም በክርስቶስ ፍርሃት ይላል ወላጆች ልጆቻቸውን ልጆችም ደግሞ ለወላጆቻቸው መኖር ያለባቸው እንደገና በዚህ በምዕራፍ 6 ላይ ከቁጥር 5 ጀምሮ ደግሞ አሰሪዎች የሚባሉ ሰራተኞቻቸው ክርስቲያን አሰሪ ከሰራተኛው ጋራ በክርስቶስ ፍርሃት ነው መኖር ያለበት ይላል እንደገናም ደግሞ ሰራተኞችም ደግሞ ስራቸውን በሚሰሩበት ጊዜ በክርስቶስ ፍርሃት ነው ይላል ስለዚህ ክርስቲያናዊ ሪሌሽንሺፕን ህብረትን ኮንትሮል ማድረግ መያዝ ያለበት መቆጣጠር ያለበት የክርስቶስ ፍርሃት ነው ይላል ይሄ ነው ክርስቲያናዊ ቤተሰብ የሚያደርገን ክርስቲያናዊ ትዳር የሚያደርገው ትዳራችንን የክርስቶስ ፍርሃት በትዳራችን ላይ ሲነግስ ነው እንግዲህ ይህንን ክፍል በሚመለከት ስንመለከት ሐዋርያው ጳውሎስም ሐዋርያው ጴጥሮስም መመሪያዎችን በሚሰጡበት ጊዜ ከሴቶች ነው የጀመሩት በጣም የሚገርመው ነገር ይሄ ነው ተገንዘባችሁት እንደሆነ አላቀም ሚስቶች ወይ በማለት ነው የሚጀምሩት እና ይሄንን ጳውሎስም እንደዛ ነው የሚያረጋው ጴጥሮስም እንደዛ ነው የሚያረጋው ስለዚህ ሶስት ነገሮችን ለክርስቲያን ሚስቶች የእግዚአብሔር ቃል ምን እንደሚል አብረን እንድንመለከት ፈልጋለሁ እንደገናም ደግሞ ለክርስቲያን ባሎች ደግሞ ሁለቱም ደግሞ የሚናገሩት መልእክት አላቸው ስለዚህ በጥንቃቄ እንድትሰሙኝ ይፈልጋለሁና በጣም ግሩም የሆነ እግዚአብሔር ለክርስቲያናዊ ቤተሰብ የኛ ቤተሰብ ከሌላው ቤተሰብ በውጪ ካለው ባል በውጪ ካለችው አምስት የኔ ቤተሰብ የናንተ ቤተሰብ በምንድን ነው የሚለየው የእግዚአብሔር ቃል ምን ብሎ ነው የሚናገረን የሚለው ነው እንድንመለከተው መፈልጋው እንግዲህ ለክርስቲያን ሚስቶች የተናገረውን ቃል የመጀመሪያውን ስንመለከተው ክርስቲያን ሚስት ከባሏ ጋር በመትኖርበት ጊዜ እንዴት መኖር እንዳለባት እንዲህ ይላል ኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ እስከ 24 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ሁሉ በሁሉ ለባሎቻቸው ይገዙ ይላል መቼም ይሄ ለዘመናዊ ሴት በጣም የሚከብድ ቃል ነው በተለይ ተገዛ
ويم تجيء ميلا وقال نجد مس أفقد ساويون يمجزات ترجم بدل من الملكة فلقال له كريستيان ميست بالوان أكبر لبالوا تجستاتن ولا لتشيلال من مالتنا كريستيان ميستن حاولوا بالوس بمسك أمتات بمن نجارات جزء من أدرجون أسك أمتات إن أنتي بيت كريستيان نش نميلات بيت كريستيان لكريستوس إن دم تجزا أنتم دم ولا بالش تجزيل على بيت كريستيان لكريستوس لإنديتنا متجزا ويميلون تياك إنا بتككل متياك على بن بيت كريستيان لكريستوس متجزا وبفك عدين ينتنا ودس بالواتنا وسلم متوردونا لسوا يادرجون نجر هلو سلم متاقنا سلزي موديل عدرجو ياسك أمت أو نجر بينهم دنا أنت بيت كريستيان نشنا بميلون كريستيان ميست ببيتوا عند بيت كريستيان أكتر متارجون بيت كريستيان لكريستوس عند متجزا تجزالت يالي النجران ولا شو من دم تقوت مجزات ميلو سميشن ميلون كأسن الملكات إيه يا مسجدر نجار يا متشك أون نجار من نجار على متشال نجار عيدا لما في السوق مسافة كدوس هاوين ترجم بتككل مردات على لبن يا مجزات نجار فك عرين النتن يا سيال بمودد بمكبر كلو لسوا بيت كريستيان كريستوس لسوا كلو تلك حلافي النت أنصارنا بفك عدن النت فك عدوان ست ست أونا يمت ملكتوس بزيبو تاليس إن ملكت كريستيان ميست بالوا راس اندهونا بماوك إنا بمرداتنا متقزالة تلال راس مالت تتقري مالتنا راس مالت حلافي النتن يميوس دمالتنا سلزيخ بيت كريستيان لكريستوس متقزاو من دينا أسو يبيت كريستيان راس سلهونا سلزي بالن بزيبو تالاين يسكمت انت لبيتك راسنا نو يميلو باليش لانشي راسنا نو تتقري نو بغزابي فيت لانشي تتقري نو هلاشنا من دم الناقو بأيدن جنت هيوان بابابو ماساسات يانن فري كوسلش بوهلا كبلاش بوهلا لبالو هم كسات اجو بوهلا غزابي متو بميت ايك بات جزي هيوان نادل لميت ايكات ادام وليتنا هنالو يتني الله أدم لما صاب مكرة ترداخ بليست أنك سوا أساسات الجيم بميل بزي زابير على تقبله بفتصو تتأرينه للتاسك قومات تشنبر انداتساسا للتارقات تشنبر سلزي زابير بليم شيفت سيادرق إن حالا في النتو ودى سوا بميارق بزي على تقبله راس النتس هنا وغنوشي تتأرينت ياندان دو بال ببيتوست بغزابي في تتأرينو سلزيخ لزيخ حالا في النتو من دنو متارغو مستو تتبابرو عالج حالا في النتو نندي ود عمالتنو بيت سابون بغزابي القال ممرات بال حالا في النت عالبت لبيت سابو يمياسفل لغون نگر هلو يماقرب يمجمري وحالا في النت يبالنو باونو بزمن آویو زمان آشن توش سرالو میستوش سرالو آن دانک زیر موزاچو کبالت چونی بلت چلان سوگل لوت آمد آم نگر گن کریسیان میست لبالوات گزال لچ سنل من مالت آشن نو بیت کریسیان لکریستوس اندم مت گزال بگذاب فیت سد آون حالا فی نتون تد ارین نتون تاکبر لچ این نو توریتی نم تاکبر او کزی میتنسا من تارگوالش تاکبر او لچ تتبابر او لچ تفوكاكاري هنا تقرب من الميلو هنن ان ملكت هلن كذا بحالا دقمو يمين ناقرو من دنو ارسوم اكالون ميادن سلاحونا يلال كريستوس اكالون بيت كسيانن يميادن نو بالم دقمو من دنو ان الميلو اكالون ميادن نو مستون النالجو چون پروتكت يما دق يمت ابك حالا في نتل بال نتسطو كريستيان ميست لبالوا تغزال شيبال مندنو يمنلو حلافين تتقرينت حالبت لبيت سبو يمياسفلغون يماقرب حلافينت حالبت بيت سبون بروتكت يمارق حلافينت اغزابير ستوتال سلازي يهنن حلافينتون اندي وطا كغونو تقومالچ كومبيت ادلم متارغو كومبليمنت نو متارغو تفوكاكاري هون اتقربم نگر گن دگافی او نات کبالتش جاب هریست این حالا فی نت لبیت سبخ اندت و دا رد حاله دگف حاله و نمتلا سالیل حاله و نمتلا وگان وچ اینام از افکدوسایی حسابو ولت تیغ او کریستیان میست
لوست أوي كونج النوا كدميات سات عليك سلا كريستيان ميست بمينا غربت زي كريستيان ميست كونجون دتونو يكزابير قال مينا غرب سلا كونج ناي ناقرال تاك اللاجو سيتوش لكونج ناچو تلق واغا يكفلالو بطعم تل تككلنو انا لكونج نوا واغا اندمت كفل مصحف قدسم ريكوغنايز يادركال دغمم اهتوቻችን ቆንጆ እንደሆኑ እንፈልጋለን ነገር ግን ቁንጅና ሁለት አይነት እንደሆነ በጴጥሮስ መልእክት ላይ ነው የምንመለከተው እስቲ ጴጥሮስ የሚናገረውን ስሙት እንግዲህ ይላል አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 1 እስከ 6 እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምርት ማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯችሁን እየተመለከቱ ያለ ትምርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል ለእናንተ ጸጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሆንላችሁ እንዲሁም በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበር እንዲሁም ሳራ ለአብርሃም ጌታ ብላ የጠራች ታዘዘችለት እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ይላል በዚህ ቦታ ላይ በግልጽ የሚናገረው ቢኖር ምንድነው አንዲት ሚስት ባሏ ለክርስቶስ የማይታዘዝ ቢኖር በሌላ አነጋገር ምናልባት ጌታን ያልተቀበለ ቢሆን ጌታን አልፈልግም የሚል ቢሆን እቺ ሴት ጧትም ከሰዓትም ማታም መጽሐፍ ቅዱስ አይደለም እንድትናገረው የሚፈልጋው አሁን አንቺ ልታሳየው የሚፈልጋው 66ቱ መጽሐፍ ማንበብ አይፈልግም እሱ አንቺ 67ኛ መጽሐፍ ሆነሽ ተነበብለት ነው የሚለው በግልጽ ህይወትሽ ነው ሊማርከው የሚችለው ጭቅጭቁ አይሰራም ነው የሚለው ይሄዳለው የሚለው ነገር ዘመድ መሰብሰብ እሱ አይሰራም ነው የሚለው ተገዥለት ነው የሚለው ጌታን አይፈልግም ነገር ግን የትዳር ጓደኛሽ ነው እሱን ልትለውጪው የምትችው በውስጣዊ ውበትሽ ነው ይላል አስገራሚ ነገር ነው የሚናገረው ያንቺ ህይወት ውስጣዊ ቁንጅናሽ በደንብ አርጎ ሊያንበረከከው ይችላል ነው የሚለው ተባበሪው ቤቱን ደስተኛ እንዲሆን አድርጊለት ልጆቹ ልጆቹን ደስተኛ እንዲሆኑ አድርጊ ህይወቱን ልትለውጪው ትችያለሽ በውስጣዊ ቁንጅናሽ በዚህ ቦታ ላይ ወርቅን በማንጠልጠል እንደገናም ደግሞ ጸጉርን በመሸረብ የሚለውን ስንመለከት ወገኖቼ የስነ መለኮትን ትምህርት ስንማር አንዱ የተመለከተው ነገር ቢኖር ክርስቲያን ሚስት ጸጉሯን አትሰራም ወርቅ አታደርግም የሚል መልእክት አይደለም ያለው ነገር ግን ኮምፔር ነው የሚያደርገው ያወዳደረ ነው የሚያመጣው ምንድነው ያንቺ ቁንጅና በውጫዊ ነገር አይደለም እሱ እንዳለ ነው ችግር የለውም ነገር ግን ውስጣዊ ቆንጆ ሆኚ ነው የሚለው ውስጣዊ ቁንጅና ወገኖች አክብሮት ነው ለእንግዳ ተቀባይነት ነው ሳራን በመሳሌነት ሲያቀርብ ምንድነው የሚለው ሳራ ባልዋን ምን ብላ ነበር ተጠራው የነበረው አብርሃምን ጌታዬ ብላ ነበር ተጠራው የነበረው ወገኖች ይሄኮ የመገዛት ወይም ደግሞ ተቃራኒ ትርጉም አሁን ባለው ሁኔታ አይደለም ልንሰጠው የሚገባ ነገር ግን ውስጣዊ ቁንጅና ነው አታከብረዋለች በሰው ፊት ታከብረዋለች በምሳሌ ምዕራፍ 31 ላይ ሁላችንም እንደምናየው ያቺ ሴት ምን አይነት ነው በጧት የምትነሳ ሰራተኞቿን በሙሉ ቤቷን ሁሉ በሚገርም መንገድ የምታስተዳድር እና ባሏ ደግሞ በሰዎች ፊት በሸንጎ በሚቀርብበት ጊዜ እና ምንድነው ነው የሚለው የሚከበር ሰው ነው ባሏ የሚከበር ታደርጋለች ይላል ታዋቂ እንዲሆን የሚከበር ታደርጋለች መልካም ሚስትን ማን ያገኛታል እያለ ሰለሞን አስገራሚ የሆነ የሚስትን ሁኔታ ያቀርባል ስለዚህ ክርስቲያን ሚስት በትዳሯ ውስጥ ቆንጆ ነች ወገኖቼ ዛሬ ብዙ በሜካፕ ቆንጆ የሆኑ ሴቶችን እናያለን የእግዚአብሔር ቃል ይሄንን አይደለም ቆንጆ የሚለው አምሮዋ ቆንጆ ነው ክርስቲያን ሚስት ልቧ ቆንጆ ነው ህይወቷ ቆንጆ ነው ስነ ምግባሯ ቆንጆ ነው ያ ነው ቁንጅና ወገኖቼ ዛሬ ከዚህ በፊት ይሄ የቢዩቲ ኮንቴስት
የቁንጅና ውድድር ከዚህ በፊት ውጫዊ ገጽታ ብቻ ነበር አሁን ግን ተለውጧል የሚገርም ነው እቺ ሴት አምሮዋ በተለያየ ጥያቄ ትጠየቃለች በቁንጅና ውድድር ውስጥ ብዙ ክራይቴሪያዎች ገብተዋል አሁን ወደ መጽሐፍ ቅዱስ ያመጣ ነው ዛሬ ዘመኑ ራሱ ስለዚህ ክርስቲያን ሚስት ቆንጆ ነች በቁንጅና ነው በቤቷ የምትመላለሰው ውስጣዊ ቁንጅና ላይኛው እንዳለ ሆኖ ማለት ነው በሶስተኛ ደረጃ ባልዋን ማክበር ይላል በተለይ ኤፌሶን 5:33 ላይ ያለውን ስንመለከት የሚገርም መንገድ ነው የሚናገረው ሆኖም ከናንተ ደግሞ ያንዳንዱ የገዛ ሚስቱን እንደራሱ ይውደዳት ይልና በኋላ ስለ ባሎች እና ያለ ሚስትም ባልዋን ትፍራ ይላል ቃሉን ነው ያነበብኩ ያለሁት ባልን ማክበር ያክብሮት ፍርሃት ማለት ነው እንዳት ጎዳው እንዳታሳዝነው ታክብረው የሚለውን ቃል ነው ያለን በዚህ ቦታ ላይ እህቶቼ እዚህ ለተቀመጣችሁት ሁሉ መናገር መፈልገው መልእክት ቢኖር ምንድነው ክርስቲያን ሚስት በክርስቶስ ፍርሃት ነው የምትኖረው እንደ ማንኛውም ሴት አይደለም የምትኖረው ለየት ያለ ነው እሷ ቤተክርስቲያን ነች የቤተክርስቲያን ምሳሌ ነች በቤቷ ውስጥ ለክርስቶስ ቤተክርስቲያን እንደምትገዛ ለባሏ ትገዛለች ትተባበራለች ክርስቲያን ሚስት ቆንጆ ነች ውስጣዊ ቁንጅናዋ ሁሉን ነገር የሚለውጥ ነው ልጆቿን ሰክሰስፉል ታዋቂ ታረጋለች ባልዋን ታዋቂ ታረጋዋለች የተሳካለት ታረጋዋለች የነ ጆን ዌስሊ እናትን ስትመለከቱ ቻርልስ ዌስሊ እና እንደገናም ደግሞ በተለይ ቤተሰቡን ውስጥ ያሉትን በሙሉ ልጆች በአለም ላይ ታዋቂዎች እንዲሆኑ ያደረገች እናታቸው ኤልዛቤት ነበረች ወገሮቼ ክርስቲያን ሚስት ለስኬት ለባሏም ስኬት ለልጆቿም ስኬት ቁልፍ እንደሆነች በዚህ ቦታ ላይ በእግዚአብሔር ቃል እንመለከታለን ክርስቲያን ሚስት ባሏን በማክበር ነው የምትታወቀው ባሏን በመሳደብ አይደለም ዛሬ ባንዳንድ ፊልሞችን ስንመለከት አንዳንድ ሴቶች ጫማቸውን አውልቀው ሲጠፈጠፉት ባላቸው ታያላችሁ ይሄ ፖስት ሞደርኒዝም የወለደው ጉዳይ ነው ክርስቲያን ሚስት ከዚህ ነፃ ነች ምን አይነት ውርደት ውስጥ አትገኝም ለእህቶች አንድ ቃል እንገራችሁ ከኔ ጋር እህቶች እንድትሉ ፈልጋለሁ ባሎች የሚሰሩት ሲከበሩ ነው እህቶቹላችሁም ከኔ ጋር እንድትሉ ፈልጋለሁ ባሎች የሚሰሩት ሲከበሩ ነው በሉልኝ እስቲ እንደገና ትንሽ ጨመር አድርጋችሁ ባሎች የሚሰሩት ሲከበሩ ነው ጥሩ አሁን የባሎች ተራ ነው የእናንተን ጨርሻለሁ ክርስቲያን ባል መገለጫ ባህሪያቱ ምንድን ናቸው ለነሱም ሶስት ነገሮችን ልናገር ክርስቲያን ባል በፊት ላነበው ምክንያቱም ኤፌሶ ምዕራፍ 5 ላይ ከቁጥር 25 ጀምሮ እንዲህ ይላል ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደደ ሚስቶቻችሁን ውደዱ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እድፈት ወይም ፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል የገዛ ሚስቱን የሚወድ ራሱን ይወዳል ማንም የገዛ ስጋውን የሚጠላ ከቶ የለምና ነገር ግን ያካሉ ብልቶች ስለሆነ ክርስቶስ ደግሞ ለቤተክርስቲያን እንዳደረገላት ይመግበዋል ይንከባከበዋል ስለዚህ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ስጋ ይሆናሉ ይህ ምስጢር ታላቅ ነው እኔ ግን ይህንን ስለ ክርስቶስ እና ስለ ቤተክርስቲያን እላለሁ እያለ ሲናገርና ያለን በጣም የሚገርመው ነገር ቢኖር ምንድነው በክርስቶስ እና በቤተክርስቲያን መካከል ያለውን አንድነት እግዚአብሔር ለመግለጥ የሞከረው በባልና ሚስት መካከል ነው ትልቅ ምሳሌነት ነው እኔ ይላል ጳውሎስ ይህንን ስለ ክርስቶስ እና ስለ ቤተክርስቲያን እላለሁ ይላል ክርስቲያን ባል
ببيتو عند كريستوس نو اكت مارج ياللبات مملالس ياللبات ياللبات وغنوچي درجاون كفن يادرغاو خلافينتون كفن يادرغاو لو اندوچ كله معناتنا تلك خلافينت وسط نو يكتتن بزي بوتا لاي لكريستيان بالي ميناغرو بينوم دنو بالوچوي ميستوچاچون وددو انت بالوچوي ميستوچاچون وددو هلت اندغنا بالوچوي ميستوچاچون وددو سوست غزينا ሁላችንም እንደምናቀው አንድ ቃል ሲደጋገም ኢንፋሲስ ይባላል ትኩረት ያስፈልጋል ማለት ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እውነት እውነት እላችኋለሁ ይላል ሁለት ጊዜ እውነትን ለመጥራት ፈልጎ አይደለም ነገር ግን ቀጥሎ የሚናገረው አረፍተ ነገር በጣም አስፈላጊ እንደሆነ ስለሚያምን ነው ባሎቾይ ክርስቶስ በክርስቲያን እንደወደደ ሚስቶቻችሁን ውደዱ ባሎቾ እንደገዛ አካላችሁ አድርጋችሁ ሚስቶቻችሁን ውደዷቸው ባሎቾ እንደ አካላችሁ ብልት እንደ አንዱ የአካላችሁ ሜምበር አድርጋችሁ ሚስቶቻችሁን ውደዱ ይላል ወንድሞቼ ለራሴም ለእናንተም የምናገረው ሴት ልጅ እንደ ጨረቃ ነች ነው የሚባለው وند ست ልጅ እንደ ጨረቃ ነች ጨረቃ እንደምታቆት ቀኑ ሙሉ ፀሐይ ሲቀበል ነው የሚውለው ስትቀበል ትውላለች ማታ ድቅድቅ ፀሐይ ስትገባ ምድር ድቅድቅ ጨለማ እንዳትሆን ተራው የሷ ነው የተቀበለችው ሪፍሌክት ታረጋዋለች ታንጸባረቀዋለች ሴት ልጅ እንዲህ ነች በባህሪዋ የተቀበለችው ነው ፍቅር ከሰጣት ፍቅር ትሰጣለች እንክብካቤ ከሰጣት እንክብካቤ ትሰጣለች ሴት ልጅ የተቀበለችው ነው የምትሰጥ አንዳንድ ወንዶች እንዴት እንድትናገረኛለች ይላል በመጀመሪያ ምን ሰጣት ነው ጥያቄ ሮ ማቴሪያል ያስገባው ጥሬቃው ምንድነው ነው ተመርቶ ሲወጣ ለምን ትበሳጫለህ ምን ሰጣት ምን ከለከለች ነው ሰድባት አዋርዳት አስለቅሳት እንዴት አድርገ ነው አክብሪኝ የምትላት ሊሆን አይችልም ወገኖቼ ባሪያቸው አይፈቅድላቸው ምህቶች እነሱ የተቀበሉት መስጠት ነው የሚችሉት የእግዚአብሔር ቃል እንዲህ ይላል ባሎች ወይ ሚስቶቻችሁን ውደዱ እስከምን ድረስ እስከ ሞት ድረስ ነው መስቀል ስንመለከት ይሄ መስቀል ወገኖቼ መዝናኛ ቦታ አይደለም መሞቻ ቦታ እኮ ነው እስከምትሞትላት ድረስ ለሷ ማንኛውንም ዋጋ ክፈል ነው ባሎች የተጠየቀ ነው ቀላል ጥያቄ አይደለም እትፈት ወይ ምፊት መጨማደድ ወይ እንዲህ አለ ነገር ሳይሆንባት ቅድስና ለነው ተሆን ዘንድ ክብርት የሆነችን በክርስቲያን ለራሱ እንዳቀርብ ፈለገ ይላል ምን ማለት ነው በእግዚአብሔር ፊት በሰው ፊት ተቀባይነት እንዲኖራት እኛ ባሎች ኃላፊነት አለብን ነው የሚለው ሚስቴ ትምርት ምትፈልግ ከሆነ እስከ ፒኤችዲ ማስተማር አለበት ማለት ነው በሰው ፊት ታዋቂ እንድትሆን የኛ ሚስቶች በሀገር ላይ ፕሬዝዳንቶች ሚኒስትሮች ማንኛውንም sultaan ውስጥ ገብተው እንዲሰሩ የሚያስፈልጋቸው ሁሉ የማቅረብ ኃላፊነት የኔና የናንተ የወንድሞቼ ኃላፊነት ነው ትምርት ምትፈልግ ከሆነ ያንን የማቅረብ የሚያስፈልጋትን ነገር እግዚአብሔር እንዲቀበላት ሁሉ ግዜ በመንፈሳዊነቷ ላይ ይሰራለሁ በትምርቷ ላይ ይሰራለሁ በህብረተሰብ ውስጥ ታዋቂ ሴት እንድትሆን በፍጹም እንዳታፈር የሚያስፈልጋትን ሁሉ አዘጋጃለሁ ባልነት ወገኖቼ ከፍተኛ ጥሪ ነው ያገልጋይነት ጥሪ ነው ባሎቾይ እንደገዛ አካላችሁ አድርጋችሁ ወደዷቸው ይላል ማንም የገዛ ስጋውን ወይም አካሉን ይችላል ማለት በተለይ ወንዶች እንታማለን ምን ታማው በመንደነው ወንድ ራሱን ይወዳል በሚል ነው ምን ታማው ይሄ አመትውነት ይሁን አይሁን እነት አይደለም ብለን እንቀበለው ግድ የለም እና ዋናው ትልቁ ነገር ምንድነው እሺ አንዳንድ ሆቴሎች እስቲ ተመልከቱ ከተማ ውስጥ እና ጠረጴዛውን ከበው ምታያቸው ማናቸው ማለት ምንም ጥያቄ የለውም ሴቶች
ማድቤቱ ለነሱ ብቻ እንደተሰጠ አድርገን እና እኛ ሲደክመን ጎበዞች ነን እንዴት ራሳችንን እንደምናከም ወንዶች እናቀበታለን ልብስ ሲያምረን እንዴት አድርገን ጥሩ ልብስ ገዝተን መምጣት እንደሚገባ እናቃለን ራስን መንከባከብ ወንድ ጎበዝ ነው ስለዚህ ምን ከባድ ነገር አልጠይቀንም ባሎች ወይ እንደገዛ ራሳችሁ ተንከባከቧቸው ራስን ማንንም ማንከባከብ የለም ነው የሚለው እንደ አካላችሁ ክፍል እንደ አንዱ ሜምበራችሁ አድርጋችሁ እስቲ እንደው አንድን ሰው አስቡና አናጢ ነው እና እንጨት የቆረጠ መጋዙ ሳት ብሎ አንዱን ጣት ላይ በሄደበት ባስቸኳይ በአምቡላንስ ቢወሰድ ወደ ሆስፒታል ዶክተሩ አይ ይሄ ነገር የሚሆን አይመስለኝም ያለቀለት ይመስለኛል ቢል ግዴለም አራት ይበቃኛልና ይሄ አትጨነቅበት የሚል ሰው አለ እዚህ ውስጥ ዶክተርዬ እባክህ የሚያስፈልገው ነገር መኪናም ማለኝ ይሸጣለሁ ቤትም ይሸጣለሁ ብቻ ይሄ ጣት ከዚህ እንዳይቆረጥብኝ ለምን አካለ ጎዶሎ እንባላለና እንዲኮ ነው የሚለው እግዚአብሔር ፕራክቲካሊ የሆነ ነገር እኮ ነው የሚናገረን ስለዚህ ባሎች እንደ አካላችሁ ሜምበር አድርጋችሁ ወደዷቸው የሷን ከኔ መለየት አልፈልገውም አካለ ጎዶሎ ያደርገኛል እኔ ነኝ ስለዚህ እሷን እኔ ራሴን ስንከባከብ እሷን መንከባከብ አለብኝ እስከ ሞት ድረስ በእግዚአብሔር ፊትና በሰው ፊት ተቀባይነት እንዲኖራት ማንኛውንም ዋጋ እከፍላለሁ ይሄ ባልነት ነው በክርስቶስ ቦታ ነው የተቀመጥነው ወንድሞቼ ከፍተኛ ጥሪ ነው የተቀበልነው በሁለተኛ ደረጃ ክርስቲያን ባል አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል እናንተ ባሎች ሆይ ደካማ ፍጥረቶች ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ጸሎታችሁ እንዳይከለከል ይላል ክርስቲያን ባል በሁለተኛ ደረጃ ከሚስቱ ጋር በማስተዋል አብሮ ይኖራል በተለይ የመጽሐፍ ቅዱስ ቃላቶች ወገኖቼ ከበድ ይላሉ ትርጉሙን በትክክል ካልተረዳ ደካማ ፍጥረቶች ስለሆኑ ይላል ሴት ልጅ ደካማ ነች ማለት ምን ማለት ነው በትክክለኛ ሴንሱ የመጽሐፍ ቅዱስን የግሪኩን ቃል ስትመለከቱ ምን ማለት እንደሆነ ላሳያችሁ እዚህ አንድ ሰው ሳህን እያጠበ የተበላበትን ምግብ ሳህን እያጠበ ሳሙና ኦማ ቅርቡለት ውሃ ቅርቡለት ያለቀለቀ ቶሎ ቶሎ ሲያስቀምጥ ከጁ በፍጥነት ማከል አንዱ ሳህን ከጁ ቢያመልጥ ፕላስቲክ ሳህንስ ከሆነ ድረስ ችግር የለም እድሜ ለውሃ ምን ችግር አለ ለቅለቅ አርጎ ያወጣዋል ነገር ግን የሚታጠበው ሳህን ሸክላ ሳህን ከሆነስ ሸክላ ሳህን ከሆነስ ከጁ ከወደቀ አይመለስም ስለዚህ ብዙ ጊዜ ሴቶች ታቃላችሁ በሰርግ ለት በጋብቻቸው ለት የመጣላቸው የሸክላ ሳህን ስጦታ ከሆነ ሰራተኛም ቢሆን ልጆችም ቢሆኑ ይሄን ተውት እኔ ነኝ ማጥበው ትላለች ምክንያቱም ታቀዋለች ችግሩን አይመለስም መጽሐፍ ቅዱስ ላይ የሚናገረው ቃል ይሄ ነው ደካማ ፍጥረቶች የሚለው ሴንሲቲቭ ማለት ነው ሴንሲቲቭ ነው በቀላሉ የሚጎዳ ማለት ነው በቀላሉ የሚጎዳ ማለት ነው ስለዚህ ባሎች ሆይ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ስሜታቸውን እንዳትጎዱ ነው የሚለው ሴቶች አምሮ ችግር የለባቸውም ታቃላችሁ ግን ስሜታቸውን ጎዳለን ባለቤቴ ብዙ ጊዜ ትነግረኛለች እኔ ማንንም ሰው ምንም ቢናገረኝ ችግር የለብኝም ግን አንተ የምትናገረው ትንሹ ነገር ይጎዳኛል ትለኛለች ስለዚህ በጣም ተጠንቅቄ እንድነ በጣም ስትናደዱ ወንዶች ቤቱን ጥላችሁ ውጡ ወነቴ ነው ወጣ በሉ 5 ኪሎ ሜትር ሂዱ ከዛ ስትመለሱ በርዳችሁ ትመጣላችሁ ሃይኒ ሃኒ አይ ላቭ ዩ አም ሶሪ ብላችሁ ሁሉ ነገር ያልቃል ነገር ግን በዛ ንዴትና በዛ ትኩሳት የምንናገረው ነገር ወገኖቼ ሸክላውን መሰባበር ማለት ነው እና አንዳንድ ጊዜ አንዳንድ ተሳስተን
እና ማይሆን ነገር سنናጋራ በተለይ ከቁመቷ ጋራ ከድሚያዋ ጋራ ከስራዋ ጋራ ከዘሯዋ ጋራ ግንኙነት ያለውን ነገር سنናገር ወገኖቼ ጫዋታው አለቀ ማለት ነው በጣም ከባድ ነገር ነው ምንሰራው ቀይ መስመር ነው ምናልፈው ይቅርታ አድርጊልኝ ብላችሁ እየሳማችኋት ማሪኝ ብትሏት እሺ ትላለች ግን አትረሳው أنت كون دي بلهين تلالج وقالوا شيء بتعم كبان نقل لسيت لج إيه نو وندوش تتنككو لراسي من النانت من النقرو سلزيه يكزابير قال بالو شوي دكاما فترتوش سلونو كميستو شاچو غار بماستوال أبراچو نورو يلال دكاما نت ميلو بك اللالو سميتا شيء قدان نو من النقرو متنكك عالبي بتعم متنكك عالبي بميش عرشا من النقرو قلبي نو مدنو بالوچوي مستوچاچون اكبرو يلال اكبرو يهيوتن صغا كنانته غا اندميورسو ادرغاچو اكبرواچو نو انيا بيتروس مراف 3 قطر 7 لا هين نمي ناغرو باغزابير فيت وغنوچي وندنا سيت باريانا چوا دي غريك سو ايوداوي مي باليونت يلم باغزابير فيت اكلنن جندراتشن صوتاتشن لوت آمت اكزابير اكول نمين بالبيتي كنگارا يهيوتن سأقام متورسنج مزعف كدوس بيتين يوم بوتا وند كسيت يبلتال سيت كوند تبلتالج يميل قال اتان بوم نگرگن يوندن حالا في النت يسيتن حالا في النت نمي ساين ولتاتشنم حالا في النت اتشنن سنووتا በእግዚአብሔር ፊት ቤታችን መንግስተ ሰማያት ይሆናል። አሁን ለወንዶች እነን ልንገራችሁ ሚስቶች የሚሰሩት ሲወደዱ ነው። ባሎች እነን ሁላችንም ጮክ ብለን እናገራለን ለራሳችን ነው የምንሰብከው ሚስቶች የሚሰሩት ሲወደዱ ነው በሉልኝ እስቲ እንደገና አሁን ለህቶች ጥያቄ ጠይቃለሁኝ ያጠቃለልኩ ስለሆነ ህቶች ሁላችሁም አስቡበት ይሄን ጥያቄ የቱ ይከብዳል ንገሩኝ እስቲ መገዛት ነው የሚከብደው ወይስ መውደድ ነው የሚከብደው አስቡ አንድ ደቂቃ ከዛ በኋላ እጃችሁን እንድታወጡ ጠይቃችኋለሁ አፕሊኬሽኑ እንደዛ እንዲሆን የፈለኩት ምስቶቹይ ለባሎቻቹ ተገዙ ነው የሚለው ባሎቹይ ምስቶቻቹን ወደዱ ነው የሚለው ለሁለታችንም የተሰጠን ኃላፊነት አለ ነገር ግን ግድ የለም አሁን ግን የቱ ይከብዳል መገዛት ይከብዳል የምትሉ እጃችሁን አሳዩኝ እንዴ ራሱ ስሙ እንኳን ይከብዳል መገዛት ነው እንጂ የሚከብደው የምትሉ ከሆነ ግን ትምርት ስለሆነ ይሄ የቤተሰብ ቀን ስለሆነ ስብከት አይደለም ነገር ግን ትምርታዊ ስብከት ነው ስለዚህ እስቲ ግዴለም እሺ በሉኝና በነጻነት መገዛት በደንብ ይከብዳል እንትሉ እቻቸውን አሳይ አመሰግናለሁ እሺ አመሰግናለሁ እሺ thank you ቶቺ ሌላ ጥያቄ ደሞ ልጠይቅ እንዴ አረ የሚከብደው መውደድ ነው የምትሉ ደሞ ካላችሁ ለህቶች ነው ወንድ እንዳያወጣ አሁን ትግሉ ከህቶች ጋር ነው ምክንያቱም ይሄ ዓለም በተለይ የህቶችን አምሮ በጣም ቦምባርድ በመሆነ መንገድ ቻሌንጅ ያደረገ ስለሆነ ይሄንን መጽሐፍ ቅዱሳዊ በሆነ ሙግት ነው ማቅረብ መፈልጋው እንዴ የሚከብደው በደንብ ፍቅር ነው መውደድ ነው የሚከብደው የምትሉ ህቶች ደሞ እጃችሁን አሳዩ እሺ ታማር ጋም ሰግናለሁ ጥያቄውን ገልብጬ ልጠይቃችሁ ገልብጬ እንዴት እንደምገለብጠው አሳያችኋለሁ እንደ ክርስቶስ መሆን ነው የሚከብደው ወይስ እንደ ቤተክርስቲያን መሆን ነው የሚከብደው እጥዎች የቱ ነው የሚከብደው ወንዶች የተጠራ ነው ክርስቶስ እንድንሆን ነው ወገኖቼ እንዲሁ ቀላል ነገር አይምሰላችሁ ባልነት ጥሪ ነው ለኔ
سو ل كهنت لباسترنت لونجيلاينت لشماغلينت ندميت أرى بالنت ترينو ببيته كريستوسن مسيينو اندنور متايكين السو ايموك او ماي بردوم هولي بوتاون تبقوين اورال تلك على في النت نتساتن بقزابيرن فيت بهبرت سابون فيت اباورا يميلون كاست ملكتو على في النت النو ميسايو هيتوش لبالوش إننا على في النتاجون بجزابيرن بهبرة صابون في تندي وتو تفوكا كاري مستار اللتشم دقافي مست يمسألي مست encourager نمتاز فلقا بالوش زاري لراسيم لنا انت ممن ناقارو بينا مدن اجزابير وبي هونو توجن ستونال لجوجن كان نسوا غينيان تولد المسارو نسوا ناجو لنيا مان النت إخبار رسالة أن الناس صنّوا، سلّي أنداشن، ليلاشنن، لندا قفّك بانال، بس دي من جنّوا، على ما أشن يا كريستوسن يميك تلو بالناميس هي وتحشوا إهنو يميلون، reflect مارج منشلو بزينك من جنّوا، إخبار سمعناه نباركلنا.